ጤና ይስጥልን እንደምን አላችሁ የተከበራችሁ የሐናና ዲስ ቤተሰቦቻችን ቆፍጣናው ቆራጡ መራራው ፋኖም ረወዳጆም በትላንትና ሁለት ለተከበረው ያገር መከላከያ ሰራዊት መልእክት አስተላልፈዋል ተነግ በሴራ ሲወጋችሁ አብረን ተዋግተናል አብረን ተዋርቀናል አብረን ደምተናል አብረን ሞተናል አሁን ግን እኛ እየታገልን ያለነው ይሄንን ስርዓት እንጂ ያገሪቱ ሉዓላዊነት ከመያስከብርና በህራ አላማ ካለው ያገር ዘብ ከሆነው መከላከያ ጋር ባለመሆኑ ሀገር መምራት ያቃጣቸው ካድሬዎች መጠቀሚያ ከመሆን እንደ ሀገር መከላከያ ሰራዊትነት ተከብረ እንድትቀመስ ለመጨረሻ መብቴን አስተላልፋለሁ በማለት ቆፍጣናው ምሬ ወዳጆም መልእክት አስተላልፈዋል። በመሆኑም አሁን ላይ እየተጣላ ያለነው ራሱን ብልጽግና ብሎ ሀገር ለማፍረስ ዘርን መሰረት ያደረገ ጭብጨፋ ከሚፈጽም ሰው በላ ፋሽስታዊ ድርጅት ጋር እንጂ ከተከበረው መከላከያ ጋር ባለመሆኑ መከላከያ እናካሄድ በሉ መለከተውና በሰከነ መንገድ ሊገመግሙ ይገባል በማለት ያስረዳ ሲሆን በየሻይ ሰዓቱና በየሽንት ሰዓቱ በየጠፋ ክላሹን እየሸጠ የሚያመልጠው የመከላከያ አባል የሥርዓቱን የስተት መንገድ ስለተረዳ መሆኑ ስለሆነ ሀገር ወዳድ የሆናችሁ የመከላከያ ሰራዊት አዛዦች ነገሮችን በቅንጥንቃቄ እንድትመረምሩት ስል የመጨረሻ መብቴን አስተላልፈው በማለት ተነግሯል። የምስራቅ አማራ ፋኖ ምሬ ወዳጆም ምንም ኃይል ቢመጣ ከመፋለም ወደኋላ አንልመለስም ይህንን ጠቅቃችሁ ወቁልኝ ሲል የመጨረሻ ያለው መልእክት አስተላልፏል። ወነግ መራሹ የብልጽግና መንግስት በውጭም በሀገር ውስጥም እጅግ የተጠላ መንግስት መሆኑን በተለያዩ የዜና ዘገባዎች ሲዘገብ መቆየቱ ይታወሳል። ይህም የሆነበት ዋናውና መሰረታዊ ምክንያት አንድ ሀገር የሚያስተዳደር መንግስት ሊኖረውና ሊይዛቸው ከሚገቡ ባህሪያት ተቃራኒ የሆነው አሰቃቂ ባህሪያትን ተሸክሞ አስቀያሚ ባህሪያትን ተሸክሞ ስለሚዞር ነው። በዚህም ኦነግ መራሹ የብልጽግና መንግስት ከሚታወቅባቸው ባህሪያት አንዱ ድንበር ተሻጋሪ ሌብነቱ ነው። ባለፈው ሳምንት የአሜሪካ ተራድኦ ድርጅት USAID እንግዲህ ለኢትዮጵያ መንግስት የእርዳታ ስንዴ ብሎ እጄን ቆርጥረው ማለቱን እናስታውሳለን። የአሜሪካ ከተራድኦ ድርጅት USAID በጦርነትና በድርቀት ተጎዱ ለአገሮችና አካባቢዎች ተደራጅ ምግብ ማድረስ የታወቀ ድርጅት ነው። ይህም ተግባሩን ባለፉት ዓመታት ሲያከናውን መቆየቱ ይታወቃል። ነገር ግን ከሰሞኑ በገጠመው ነገር ተበሳጭቶ ካለበት ሆኖ ለዓለም ሁሉ በደሌን ስሙልኝ ብሏል። የአሜሪካ ተራድኦ ድርጅት USAID በኢትዮጵያ ውስጥ በሰው ሰራሽ እና ተፈናቅሎና ምግብ እጥረት ለገጠማቸው ዜጎች አስቸኳይ ይሁን ብዬ የላኩት ስንዴ የኢትዮጵያ መንግስት አስፈጭቶ በዱቄት መልክ ወደ ኬንያና የተለያዩ ሀገራት በኤክስፖርት መላኩንና በእነዚህ ሀገሮች ለገበያ ቀርቦ እየተቸበቸበ እንደሆነ ደርሼበታለሁ ብሏል። ይሄ እጅግ እየተወላገደና የአሜሪካ ተራድኦ ድርጅት አያይዞም ኤክስፖርት ከተደረገ ስንዴ የተዘረፈውን ቢሆን የኢትዮጵያ መንግስት ለወታደሮች ምግብ አድርጎታል ሲል አማሯል። ይሄ እጅግ የተወላገደና ጭካኔ የተሞላው ከእውቀትም የራቀ አስተሳሰብ በአገዛዝ ስርዓት ውስጥ ስር የሰደደ መሆኑ ባሳለፍነው ሳምንትም የሰማነው ጆሮ የሚጠልዝ አገርን ማቅ የሚያለብስ ሰምቶ የማያውቅና ተሰምቶ የማይታወቅና ሁላችንም በውርደት ላይ የውርደት ካባ ያለበሰን ከዓለም አቀፍ ሚዲያዎች የሰማነው ዜና ነው። በጦርነትና በሌሎች አደጋዎች ሳቢያም በረሃብ ለተጎዱ ወገኖች የመጣ እርዳታ እህል በፌዴራልና በሰባት ክልሎች ተሰርቆ ለገበያና ለሰራዊት ቀለብ መዋሉን አረጋግጠናል በሚልም USAID እና የዓለም የምግብ ድርጅት ለኢትዮጵያ የምንሰጠውን ልገሳም አቆማናል የሚል ዜና ወጃ በዓለም አቀፍ ሚዲያዎች መዘገቡ እጅግ የሚያስደነግጥ የሚያሸማቀቅም ጉዳይ ነው። የመጀመሪያ ቁሌታችን ከ20 ሚሊዮን በላይ ህዝብ አስቸኳይ የእርዳታ እህል የሚጠብቅባት ሀገር ይዘን ከአንድም ሁለት ቀን ቤተ መንግስትና እጅግ ቅንጡ መዝናኛ ፓርክ ለመገንባት የሚውለው የተጋነነ ገንዘብ ነው። ሁለተኛው ቅሌታችን ቀሪው ዓለም ፖለቲከኞቻችሁ አብዶ ወይም ደንቁሮ እናንተ እየተራባችሁ እነሱ ቅንጡ ቤተ መንግስት ግንባታ ላይ ቢያተኩሩም እኛ በረሃም ሚሊዮኖች እንዳይልቁ የማድረግ የሞራልም ሆነ የዓለም አቀፍ ህግ ግዴታ አለብን ብለውም የረዱትን ስንዴ በመንግስት ታርቀዋል የሚል ዜና በዓለም ሚዲያዎች ሲናኝ ባይተን ማስማት እጅግ አንገት የሚያስደፋ ነገር ነው። አሁን ደግሞ በዚሁ ኦነግ መራሽ የብልጽግና መንግስት በተለመደው ባህሪው አንድ የመጭበር ወንጀል መፈጸሙም የተነገረ ነው። ይሄም እንደ አሜሪካ ተራድኦ ድርጅት USAID የጎንደር ገበሬዎችንና ቻይናን ማበሳጨቱ ተዘግቧል። እንደሚታወቀው ኢትዮጵያ በአቅሟ የተለያዩ የእህል ምርቶችን ለውጭ ገበያ ታቀርባለች። ከዚህም ውስጥ አንዱ አኩሪ አተር ነው። አኩሪ በውጭ ዓለም በተለይም በአረብ ሀገራትና ቻይና ተወዳጅ ነው። ኢትዮጵያ ደግሞ
ኦርጋኒክ የሚባለውን የአኩሪ ምርት በማምረት ትታወቃለች። ይህን ምርት በስፋት በማምረት የምታወቀው አካባቢ ደግሞ ጎንደር አርማጭሆና ቋራ ነው። በ2013 ዓመተ ምህረት የመኸር ወቅት ከፍተኛ ምርት የተገኘበት ነበር። በዚህም ከቻይና ጋር በተደረገ የገበያ ትስስር ብዙ ዶላር መገኘቱ ይታወቃል። በወቅቱ ገበያ ለአንድ ኪሎ አኩሪ 11 ዶላር በመክፈል የአመቱን ጠቅላላ ምርት ቻይና ሰበሰበችው። ይሁንና በዚህ ያልተገባ ቅናት ያደረበት ኦነግ መራሽ ብልጽግና መንግስት ውሻ መኩሳ አምሎን አስረሳ የሚል አስቢል ክህደት በአኩሪ አተርና በጎንደር ገበሬዎችና በቻይና ላይ ፈጸመም። በተለመደው ቅጥፈቱ የሚቀጥለውን የምርት ዘመን ዶላር ለራሱ ማድረግ እንዳለበት አሰበም። ይህም ከኬንያ 1 ኪሎ አኩሪ በ8 ዶላር በማምጣትና በኢትዮጵያ መጋዘን በማስቀመጥ የኢትዮጵያ ምርት አስመስሎ መሸጥ የሚል ነበረም። ይህ ሀሳብም ወደ ተግባር ቀይሮም የኢትዮጵያን መጋዘን በአኩሪ አተር ሞላው። በኬንያ አኩሪ አተር ማለት ነው። ቻይና በገበሬ በገበያ ስምምነቷ መሰረት በአመቱ የተመረተውን አኩሪ አተር ስትገዛ ስመጣም በድብ ከኬንያ ያመጡትን አኩሪ የኢትዮጵያ ምርት በማስመሰል ለኪሎ 14 ዶላር ሂሳብ ሸጠው። ቻይና በእምነት የገዛችው ምርት እየተጭበረበረና ጥራት የወረደ ሆኖ በማግኘቷ አኩሪን በተመለከተ ከኢትዮጵያ ጋር ግዢ አላደርግም ብላም በሯን ዘጋችም። አሁን በኢትዮጵያ ገበሬዎች የተመረተው እውነተኛው አኩሪ ገዢ አጥቶ በየመካዘኑ ተከዝኖ ተቀምጧል። ይህን በማስመልከት በአምራቾች የተጠየቀው መንግስት በተለመደው ባህሪው እርስ በርስ ለማጋጨት በወኪሎቹ በኩል አስገራሚ ማስተባበያ እየሰራ እንደሆነ ታውቋል። ይህም በጎንደር ገበሬዎች አምና በጥሩ ዋጋ የሸጥነው አኩሪ እንዴት ዛሬም ጥያቄ ሊያጣ ቻለ ተብሎ የተጠየቀው መንግስት ይህ ሆኖ በጎጃም ባለሀብቶች ተንኮል ነው፣ እናንተን ከገበያ ለማስወጣት በሰሩት ሴራ ነው በማለትም በካሬ ወኪሎቹ ማስወራት መጀመሩን ምንጮች ጠቁሟል። በአጠቃላይ አንድ ያበደን ውሻ እንዴት እንዳበደም፣ መቼ እንዳበደም፣ ከየትኛው ውሻ ጋር ውሎ እንዳበደም መመርመር ለአካባቢው ማህበረሰብ አንዳች የሚጠቅመ ነገር የለም። የሚጠቅመውና አስፈላጊው ነገር እየዞረ እየነከሰ አገሩን ሁሉ እብድ ከማድረግ በፊት ማከም ወይም ሰው ጋር እንዳይደርስ ራቅ አድርጎ ማስቀመጥ ነው የሚለው የዕለቱ ያህንን አዲስ መልእክት ነው። እናም የእብድ መንግስት በየሄደበት ሁሉ ስህተት እየሰራ ይገኛል። በተያዘ ዜና የአማራን አንድነት የማይለዋወጥ የብልጽግና ግዛዝ ፖሊስ በተያዘ የአማራ አንድነት የሚያዋጥለትም የብልጽግና ግዛዝ ፖሊሲና ሚሊሻዎችን በማዘዝም በወግዲ ፋኖች ላይ ተኩስ እንዲከፍቱ በማድረጉም ለሰዩት መጥፋት ምክንያት እንደሆነ ነዋሪዎች ገለጹ። የአማራ አንድነት የማይዋጥለት የብልጽግና ግዛዝ ፖሊሲና ሚኒሻዎችን በማዘዝ በደቡብ ወሎ ዞን ወግዲ ወረዳም ፋኖች ላይ ተኩስ እንዲከፍቱ በማድረግ ለሰውየቱ መጥፋት ምክንያት እየሆነ ነው ሲሉም የተናገሩት ነዋሪዎች የጸጥታ አካሉ የሴራ መጠቀሚያ መሆኑን እንዲበቃ ጠይቋል። እርስ በርስ እንደሚጠፋፋ ዛሬም እንደተለመደው ለወዴድ ብልጽግና ግዛዝ አድሮ በተላላኪነት እየሰራ ነው። በዚህም የወግዲ አካባቢ ልጆችን እንዲያፍኑ ብሎም እንዲገድሉ በሚልም ሰኔ 10 ቀን 2015 ዓመተ ምህረት የወረዳውን ፖሊሶችና ሚሊሻዎችን በመላክም የሰውየት እንዲጠፋ አድርጓል ሲሉ ወቅሷል። የአማራ ህዝብ የገጠመውን የህልውና አደጋ ለመቀልበስ ተነስተዋል ያሉት የሃናን አዲስ ምንጮቻችን ወግዲም አንዱ የመጀመሪያ ተጠያቂ በመሆኑም በታጋዮች መገደል፣ መቁሰልና መፈናቀል ምክንያት የሚያቆመው ትግል አልጀመረም ብሏል። ስለሆነም አሁን መገዛዙን ፖሊስና ሚሊሻዎችን ከወግዲ ፋኖች ጋር እርስ በርስ በማጋጨትና በማዋጋት ለነጻነት የሚደረገውን ጉዞ ለማደናቀፍ አስቦ እየሰራ መሆኑን በመገንዘብ የሴራውና የጥፋት ተባባሪ መሆናቸውን አቁሙ በሚል መልእክትን በተለይም መስሏቸው በታዛዥነት ለሚለለኩና በወግን ላይ ለሚተኩሱ የጸጥታ አካላት ተላልፏል። ጸረ አማራ የሆነ አቋም በመያዝ አማራም በየአቅጣጫው እያስጠቀምና እየጨፈጨፈ የሚገኘው የአብይ አህመድ ፋሽስታዊ አገዛዝን ሰኔ 10 2015 ዓ.ም ወደ ደቡብ ወሎ ወግዲ ላከው ዙ 23 የታጠቀ አራት ወራር አልፋን ጦር በከተማው ዳር ሰፍሮ ይገኛል ብለዋል። ይሄ ልክ እንደ ጎጃም ደብረያስ ደንበጫ ፍኖተ ሰላምና ጅጋም ላፈናና ለጭፍጭፋ የመጣ ኃይል ነው ያሉት የመረጃ ምንጮቻችን ከአካባቢ ለቆ እንዲወጣም ጥሪ አድርጓል። አማራና የአማራ ልጆችን በጭካኔ በዚህ 23 ከሚጨፈጭፍ አካል ጋር በመተባበር የወሎ በተለይም የወግዲና የአካባቢውን ማህበረሰብ ለመግደል ለማሳደድ እንዳያለማ በማለግ ለማጎሳቆል በባንዳነት እያገለገሉ ያላቸውን ካድሬዎች ከድርጊታቸው እንዲቆጠቡ ነዋሪዎቹ ጥሪ አቅርበውታል።